ሰላም ጤና ቤተሰቦች እንዴት ናችሁ? እንኳን ወደ አዶቤ አካዳሚ በሰላም መጣችሁ። ዛሬም እንግዲህ በሌላ ቪዲዮ መተናል። ዛሬም ሎጎ ነው የምንሰራው ማለት ነው። የሀበሻ ቢራ ላይ ሎጎ የሀበሻ ቢራ ሎጎ ነው የምንሰራው ማለት ነው። ቆርኪያቸው ላይ ያለውን ሎጎ። ስለዚህ እሱን ለመስራት ከተሳ ኢሉስትሬተራችንን እንከፍትና ምን እናደርጋለን? ክሬት ነው ትላላችሁ እዚጋ። ከዛ በኋላ እዚህ ጋር ፖርትሬት ኦር ላንድስኬፕ የሚለውን መርጣችሁ እኔ ላንድስኬፕ ላድርገው ሰፋ ስለሚል እንዲመቸኝ ላንድስኬፕ አድርጋችሁ ክሬት ማለት ነው። ከከፈታችሁ በኋላ ቀጥታ ምን ውስጥ ነው የምትገቡት? ኢሊፕሳችሁ ውስጥ ነው የምትገቡት። ኢሊፕስ ነው የምንጠቀመው ለዚህ ለሎጎ ለመስራት። ስለዚህ እዚህ ጋር ራይት ክሊክ ታደርጉና ኢሊፕሳችሁ መርጣችሁ ሰርክል ትሰራላችሁ። ሰርክል ለመስራት ሽፍትን ይዛችሁ ማለት ነው። እንደዚህ የተወሰነ ሰርክል ከሰራችሁ በኋላ ፊል ሰጧታላችሁ። ቀለም የፊት ቀለም የሚመስል የተወሰነ ይህንን ነገር ትሰጡትና ከዛ ወደ ዳይሬክት ሴሌክሽን ትላችሁ እዚች ጋ ትመለሱ እና እችን ክሊክ አድርጋችሁ ቺማ መጨረሻውን ፖይንት ክሊክ አድርጋችሁ ወደታች ትስቡታላችሁ። በኪቦርዳችሁ ላይ አሮኪ ተጠቅማችሁ ማለት ነው። ወደታች ትንሽ ፊት እንዲመስል ከዛ እንደዚህ ካደረጋችሁ በኋላ ምንድነው የምታደርጉት? ወደ ፈርስቱ ላችሁ ትመለሱና አንድ ሰርክል ትሰራላችሁ። አንድ ሰርክል እዚህ ውስጥ እዛ ኢሊፕሳችሁ ውስጥ ገብታችሁ አንድ ሰርክል ሽፍትን ይዛችሁ እንደዚህ አይነት ሰርክል ትሰራላችሁ። ከዛ የፀጉር ፓርቱ ስለሆነ ጥቁር እናደርገዋለን ቀለሙ። ከዛ እንደምታዩት ከላይ ተደርጎብኛል። ወደ ኋላ ወደ ጀርባ ትልኩታላችሁ። ስለዚህ ራይት ክሊክ ታደርጉና እንደርጋላችሁ አሬንጅ ሴንድ ቱ ባክ ትላላችሁ። ወደ ኋላ እንደዚህ ይገባልና ማለት ነው። ከዛ ከፍ አድርጋችሁ እንደዚህ ፀጉር ስታይልን ይመስል ማለት ነው። እና ፊትን እና ፀጉሩን ሰራ ነው ማለት ነው። ስለዚህ አሁን የፊት ፓርቶቹ ነው የሚቀረን፣ አይን ምናምኖቹ እነሱን እንሰራለን ማለት ነው። ስለዚህ አይን ለመስራት አሁንም እዛው በድጋሚ ሰርክላችን ውስጥ ገብተን እዚች ጋር ዝም ብላችሁ እንደዚህ ድራግ ታደርጓትና ከዛ በኋላ ይሄ ውስጡ ነጭ ነው የምትሰጡት፣ ነጭ ታደርጉታላችሁ። ስትሮክ ትሰጥታላችሁ። ስትሮክ መሰጠት አለበት እዚህ ውስጥ። ከዛ በኋላ የስትሮኩን ሳይዝ መጨመር ትችላላችሁ። እዚህ ጋ እንደዚህ እያደረጋችሁ መጨመር ትችላላችሁ። ዘንድ ከዛ በኋላ ምንድን ነው የምናደርገው? የአይን ፓርት እዚህ አካባቢ ፉል ነው መሆን ያለበት። ስለዚህ ፉል ለማድረግ ዳይሬክት ሰሌክሽን ትላችሁ ወይም ሰከንድ ቱ ክሊክ አድርጋችሁ እዚህ ፓርቶችን ፉል ማድረግ የምትፈልጉትን ፓርት ክሊክ ማድረግ ነው አንዴ። ከዛ እዚህ ኮንቨርት የሚለው ላይ መታችሁ የመጀመሪያ ወደ ፉል ይቀይርልናል ማለት ነው። ድጋሚ በተመሳሳይ ይሄኛውንም ፓርት እንደዛው ክሊክ ታደርጉና እዚህ ኮንቨርት መታችሁ ይችን ክሊክ ማድረግ ነው። ከዛ እንደምታዩት ምን ሆነች? ፉል ሆነ፣ የአይን ቅርጽ መጣ ማለት ነው። ስለዚህ ውስጡ ደግሞ ጥቁር ያስፈልገናል። አይን ጥቁር ስለሚያስፈልገን ጥቁር ሰርክል አለ። እሷን ሽፍትን ይዛችሁ የተወሰነች እንደዚህ ሰርክል መስራት ነው። የተወሰነ እንደዚህ ሰርክል ከሰራችሁ በኋላ ፊል ትሰጡታላችሁ። ቀለሙን ጥቁር መሆን አለበት። ከዛ እንደዚህ ጥቁር ካደረጋችሁት በኋላ ምንድን ነው አንስታችሁ እችን አንስታችሁ መክተት ማለት ነው። እንደዚህ ከከተታችሁ በኋላ እችን ሳይዘን ታሳንሳታላችሁ። ከዛ ይሄ ሁለቱንም እንደዚህ ግሩፕ አድርጋችሁ ምንድን ነው የምታደርጉት? ሰሌክት አድርጋችሁ ግሩፕ ደስ ያ ግሩፕ ታደርጉት አብሮ እንዲንቀሳቀስ ማለት ነው። ከዛ ይሄ ስለፈለገ አሳንሰዋለሁ ሽፍት እያያዛችሁ ማሳነስ
እንደዚህ አንደሳችሁ ከዛ የአይን ቦታ የምትሉት ቦታ ላይ ማስክ መጣ እንዴ ደሞ አልቲዛችሁ ኮፒ አልቲዛችሁ እንደዚህ ኮፒ ማለት ነው እንደዚህ ማለት ትችላላችሁ ከዛ በኋላ ምንድን ነው የሚቀረው አፍንጫን መስራት አለብን እንደዚህ ካረግን በኋላ አፍንጫን መስራት አለብን ማለት አፍንጫን መስራት አለብን ከዚህ አፍንጫን ለመስራት እዚህ ብሩሽ ቱላችሁ እስቲ የፔንት ብራሽ ቱል ይባላል እሷን ክሊክ አድርጋችሁ ሲምፕሊ ውጭ ላይ ነው የምትሰሩት ሰለክ አድርጋችሁ ጀምራችሁ በኋላ እናሳንሰዋለን ተረቅ አድርጋችሁ እንደዚህ ትሰሩት እና ማሳነስ ነው በኋላ ላይ ከዛ ወደ ፈርስት ቱላችሁ ተመልሳችሁ ይቺ ክሊክ ታደርጓት እና ሽፍት ይዛችሁ ሳይዙን ማሳነስ ሽፍት ይዛችሁ እንደዚህ ሳይዙን ማሳነስ እዛ አምጥታችሁ እዚህ ውስጥ ላይ ማስገባት ማለት ነው ይሄ ተወሰነ ሳይዙ ማሳነስ አለብን እንደዚህ ሳረጉት እና ይህንን የደመቀውን ፓርቱን እዚህ ስገብታችሁ ቤዚክ ታረጉታላችሁ እንዳይወፍር የወፈረውን ፓርቱን ማለት ነው ቀጠን እንዲል እንደዚህ ከዛ ምንድን ነው የሚቀረን ከንፈር ነው የሚቀረን ከንፈሯን ለመስራት እዚህ ትገቡና እንደዚህ አይነት ነገር ትሰራላችሁ ይህን ከሰራችሁ በኋላ የከንፈር ቀለም እዚህ ስገብታችሁ መስጠት ይቻላል እንደዚህ አይነት ነገር ከዛ በኋላ ጫፉ ይህም በተመሳሳይ ሹል ነው መሆን ያለበት የከንፈር እዚህ ዳይሬክት ሰሌክሽን ቱላችሁ ስትገቡና ጫፏን ክሊክ አድርጋችሁ ኮንቨርት ቱ ኮርነር ትሉታላችሁ እችኛዋንም በተመሳሳይ ከዛ እዚህ ስገብታችሁ ኮንቨርት ቱ ኮርነር ታረጉታላችሁ እንደምታዩት እንደዚህ ኮርነር ያደርግልናል ማለት ነው ከዛ ስትሮክ ሳይዙን ትንሽ መጨመር ይቻላል ትንሽ መጨመር እንደዚህ መጨመር ትችላላችሁ ከዛ በኋላ ደግሞ ከንፈር እንደዚህ ሁለት ነው የተከፈለ ፓርት አለው እሱን ለመስራት አንድ ሬክታንግላችሁ ስገብታችሁ እዚህ ጋር ራይት ክሊክ አድርጋችሁ ሬክታንግል ከመረጣችሁ በኋላ እዚህ ጋር እንደዚህ ድራግ ታረጉታላችሁ እጅ ላይ ድራግ ካረጋችሁ በኋላ ወደ ፈርስ ቱል ተመልሳችሁ እጅ ሳይዛ እንደዚህ ሰፋ እንደሰታላ ትንሽ እዚ ወስዳችሁ መሀል ላይ ማስገባት ማለት እንደዚህ ትንሽ ሳይዛ ሳይዛ እንደዚህ ጀመር ታረጉታላችሁ እንደዚህ ካረጋችሁ በኋላ ከላይ ደግሞ እዚች ጋር ጎድጎድ ያለች ፓርት አለች የከንፈር እሷን ለማድረግ ምንድነው ሰርክላችሁ እዚህ ጋር እንዲብሳችሁን ትመርጡና ሽፍት ይዛችሁ አነስ ያለች ሰርክል መስራት እንደዚህ ይህን ነገር ስትሰሩና ቀለሟን ዝም ብላችሁ ሌላ ቀለም ትሰጡትና ለመቁረጥ ስለሆነ የፈለግነው እዚህ ጋር አስጠግታችሁ እንደዚህ አደረጋችኋት በኋላ እንደዚህ ካደረጋችሁት በኋላ ይሄን ሰሌክት እንደዚህ ታደርጉትና ሁለቱንም ምንድነው የሚደረገው ዊንዶው ትገባላችሁ ፓስፋይንደራችሁ ፓስፋይንደር ገብታችሁ በዚህ መቁረጥ ማለት ነው እንደምታዩት እንደዚህ ቆርጥልናል ከንፈር ስታይል ሆነ ከዚህም እንደዚህ ያደርጋችሁ ግሩፕ ማድረግ ትችላላችሁ አብሮ እንዲንቀሳቀስ ከዛ ሳይዙን የተወሰነ አሳንሰዋለሁ ሽፍትን ይዛችሁ ነው የምታሳንሱት ከዛ እንደዚህ ማስቀመጥ ማለት ነው እንደዚህ ካስቀመጣችኋት በኋላ ምንድን ነው የሚቀረን ቅንድቧ ይቀረናል ከላይ ቅንድቧን ለመስራትም አሁን በተመሳሳይ ብሩሽ ነው የምንጠቀመው ፔንት ብራሽ ቱል እሱን ክሊክ አድርጋችሁ እንደዚህ ነገር የቅንድብ ስታይል መስራት ማለት ነው እንደዚህ አይነት ነገር ተሰራችሁ በኋላ እዚህ ውስጥ ትገቡና እዚህ ውስጥ
ፍሬሽ ዴፊኒሽን ውስጥ ገቡና ቀንድብ እንዲመስል ይዘርጨፍጨፍ ያለ ነገሩን ማድረግ ትችላላችሁ። ከዛ በፊት ግን ምን መደረግ አለበት? ወደ ፈርስቱ ተመልሳችሁ ይሄንን ሰሌክት ማድረግ አለባችሁ ማለት ነው። ከዛ እዚህ ገብታችሁ እቺና ቀንድብ እንዲመስል እንደዚህ ማድረግ ይቻላል ማለት ነው። ከዚህ ከመጣ ይህንን ሽፍት ዘይችው የተወሰነ ታታን በፊት እና እንደዚህ ከተደረጋችሁ በኋላ ምንድነው ካስፈልገኝውንም ልጅፍ እንዳይል ከፈለጋችሁ ቤዚክን ማረክ ይችላልላችሁ። እንደዚህ ቤዚክን አርጋችሁት ስትሮኩን መጨመር ይችላል ማለት ነው። እዚህ ቁጥሩ እንደዚህ እንደመሰለ ልጅፍ ይወጣችሁ እንደዚህ መጨመር ይችላልላችሁ። እንደዚህ ትጨምሩትና ከዛ ምንድነው እናረጋግጥ ሁለት ስለሆነ የሚያስፈልገን ይሄን ራሱ አንተን ይዛችሁ ኮፒ ታረጉትና እዚህ ጋር ኮፒ ታረጉትና እዚህ አካባቢ ላይ ኮፒ ታረጋችሁት በኋላ ምንድነው ራይት ክሊክ ታረጋለህ። ራይት ክሊክ ትራንስፎርም ሪፍሌክት ታረጋለህ። ሆሪዞንታል ቨርቲካል 90 ዲግሪ ታረጋችሁት በኋላ እንደዚህ ይወራል። አንዱን እየሰራችሁ ኮፒ ማድረግ ነው። ሁለት ፓርት ያለው ነገር ስታገኙ ስለዚህ እንደዚህ አድርገን ሰራ ነው ማለት ነው። እነዚህን የተወሰነ ማስዋብ ነው። ከዚህ በኋላ የሚጠበቅበት በደንብ እያያችሁ ፖዚሽኑን የአይን አቀማመጡን ምናምን ለማስመሰል መሞከር ነው ከዚህ በኋላ የሚጠበቀው። ስለዚህ በቀላሉ እቺን ሰራናት ማለት ነው። እቺን ማንም ካስፈለገ ወደ ፈርስቱን ተመለሱና እነዚህ ማሬንጅ ማረክ ተፈልገ ወደ ላይ እንደንም ሰብሰብ ማለት ይችላል። ለዚህ ምንም ያበሻ ሎጎ እንድትመስል ማለት አሬንጅ ያረጋችሁ እንደዚህ መስራት ነው። ጸጉሯንም ካስፈለገ ትንሽ ከተለከፈ እንደዚህ አርጋችሁ ከዚህ በኋላ ያለው የውበት ጉዳይ ነው ማለት ነው፣ ማሳመር ነው። ስለዚህ እንደዚህ አርገን በቀላሉ የአበሻ ሎጎ ሰራን ማለት ነው። ስለዚህ የዛሬ ቪዲዮአችን ይሄን ይመስላል። ከወደዳችሁት ሰብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ባይ ባይ።